Jesus. በያላችሁበት ሰላም ጤና መኝላችኋለሁ። ዛሬ እንግዲህ እንደተለመደው የተለያዩ መረጃዎች ይዘናል። ሁለት መረጃዎች ነው የሚኖሩን። የመጀመሪያው ጠቅላይ ሚኒስትር ዶክተር አብይ አህመድ ይመለከታል። እንዲሁ በተያያዘ ዜና ደግሞ የአዲስ አበባ መስተዳድር ስለ ቤት ኪራይ አዲስ ህግ አውጥቷል። ይህ አዲስ ህግ ምንድነው? ከጠቅላይ ሚኒስትር ዶክተር አብይ አህመድ መረጃ በኋላ እንነግራችኋለን። በሀገራችን እንግዲህ አንድ አባባል አለ፣ ስትመረቅ አሜን በል በአሜን ይቀራል ይባላል። ይሄ የገባቸው ይመስላል ጠቅላይ ሚኒስትር ዶክተር አብይ አህመድ። ዛሬ እንግዲህ አሜን ሲሉ በእናቶች ሲመረቁ ነው የዋሉት። ጉዳዩ ምንድን ነው? ጠቅላይ ሚኒስትር ዶክተር አብይ አህመድ ከአምስት ሳምንታት በፊት የአረጋውያንን ቤት በዚህ መልኩ ማደስ ጀምረው ነበረ። እንግዲህ ሰዓቱ ደርሶ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ቤቱን አስረክበዋል። እንዲህ በምስሉ ላይ እንደምታዩቸውም ቁጭ ብለው ቡና ጠጥተዋል፣ ተመርቀዋል። በፌስቡክ እና በትዊተር ገጻቸው ይህንንም መልእክት አስተላልፈዋል። ከአምስት ሳምንታት በፊት አመታዊውን የቤት እድሳት መርሃ ግብር በአዋሪ አካባቢ አስጀምረን ነበር። ዛሬ ጠዋት እድሳታቸው የተጠናቀቀ ቤቶችን ቀድሞ ባዘመመ ጎጆ ይኖሩ ለነበሩት አረጋውያን አስረክበናል። ሁሉም ዜጋ ለአቅመ ደካማ ማህበረሰቦች እፎይታ ለመስጠት በሚደረጉ ጥረቶች እንዲሳተፉ ጥሬን አቀርባለሁ በማለት መልእክታቸውን አስተላልፏል። ጠቅላይ ሚኒስትር አብይ አህመድ እንግዲህ ይህን ቤት ያስጀመሩት እዛው በሳቸው ቢሮና መኖሪያ አካባቢ በአዋሬ አካባቢ ነው። እንግዲህ ጠቅላይ ሚኒስትሩ እኚህን አረጋውያን በዚህ መልኩ አስደስተዋል። በጣም መልካም ተግባር ነው፣ ይቀጥሉበት ነው የምንለው። ሌሎቻችንም ከሳቸው ተምረን ይህንን መልካም ተግባር እንድናደርግ አዲስ አበባ ትጠይቃለች። በጣም አሪፍ ነገር ነው። በተያያዘ ዜና እንግዲህ የአዲስ አበባ መስተዳድር አንድ ጠጠር ያለ መግለጫ አውጥቷል። በዚሁ በመኖሪያ ቤት ዙሪያ መግለጫው ከአዲስ አበባ መስተዳድር ደርሶናል፣ እንደሚከተለው አሰናድተነዋል። የመኖሪያ ቤት ኪራይ ዋጋ መጨመርም ሆነ ተከራይን ከቤት ማስወጣት ለ90 ቀናት የተከለከለ ነው። የመኖሪያ ቤት ኪራይ ጭማሪን ለመገደብ በወጣው ደንብ ላይ የተሰጠ መግለጫ። ከቅርብ ጊዜ ወዲህ በከተማችን የኑሮ ውድነት እየተባባሰ እንደመጣ የሚታወቅ ነው። የኑሮ ውድነቱ በአብዛኛው አሳማኝና ምንም አይነት ኢኮኖሚያዊ ምክንያት የሌለው በሰው ሰራሽ ምክንያቶች የተፈጠረ ነው። የኑሮ ውድነቱም የከተማችንን ነዋሪ ለከፍተኛ ችግር ዳርጓል። በሰሜን የሀገራችን ክፍል ሀገር በማፍረስ ተግባር ላይ የሚገኘውን የአሸባሪ ህወሓት እንቅስቃሴ ለማክሸፍ እየተደረገ ካለው ዘመቻ ጋር ተያይዞ የከተማችን ነዋሪ በገንዘብ መዋጮ ለሰራዊት የሚሆን ስንቅ በማዘጋጀት ደም ልገሳ እስከ ህይወት መስዋዕትነት እየከፈለ ባለበት በዚህ ወቅት ጥቂት ስግብግብ ግለሰቦች በተቃራኒው ቆመው ከኢትዮጵያዊ ጨዋነት ፍጹም ባፈነገጠ መልኩ አሁን ካለው ችግር ላይ አላግባብ ጥቅም ለማግኘት በማሰብ የተለያዩ ተግባራት ውስጥ ገብተው ይገኛሉ። መንግስት እያጋጠመ ያለውን ችግር ለመቅረፍ ከውጭና ከውስጥ ያሉ ጫናዎችን ተቋቁሞ ሀገር የማፍረስ ተግባር እንዲከሽፍና የዜጎችን ኑሮ ጫና እንዲቀንስ የተለያዩ እርምጃዎችን በመውሰድ ላይ ይገኛል። በዚህም መሰረት እስከ ታችኛው የማህበረሰብ ክፍልን የሚያሳትፍ የኢኮኖሚ አሻጥሮን ለመቀልበስ የተቋቋመ ግብረ ኃይል በርካታ ስራዎችን እያከናወነ ይገኛል። በአጭር ጊዜ ውስጥም ግብረ ኃይሉ ባከናወናቸው ተግባራት ተጨባጭ ለውጦች በመታየት ላይ ይገኛሉ። ከመሰረታዊ የፍጆታ እቃዎች ባሻገር አላግባብና የወቅቱን ሁኔታ ያላገናዘበ የቤት ኪራይ ጭማሪ የነዋሪውን ሕይወት በእጅጉ እየተፈታተነው ይገኛል። ይህም ወቅታዊ ሁኔታን በመጠቀም አላግባብ ለመክበር የሚደረግ የኢትዮጵያዊ ጨዋነትና
መተሳሰብ ጋር በፍጹም የሚቃረን ተግባር ነው። በ2012 ዓመተ ምህረት የኮቪድ-19 ወረርሽኝ በሀገራችን መገኘቱን ተከትሎ በርካቶች ችግር ውስጥ በገቡበት ወቅት የከተማችን ነዋሪዎች እርስ በርስ ከመረዳዳትና ማድ ከመጋራት አልፎ በርካታ ቤት አከራዮች የወራት የቤት ኪራይ ዋጋ ለተከራይ በራሳቸው ተነሳሽነት ቀንሰው ችግሩን በጋራ ለመፍታት ኢትዮጵያዊ የመረዳዳት እሴታችንን የታየበት እንደነበረ ይታወሳል። ይህም በወቅቱ በሕግ ተቀምጦ የነበረውን የቤት ኪራይ ዋጋ መጨመር የሚከለክለውን ድንጋጌ ሳይጨምር ነው። አሳማኝ ባልሆነ ምክንያት በቤት ኪራይ ላይ ዋጋ ጭማሪ መታየቱን ነዋሪዎች ቅሬታቸውን እያሰሙ ይገኛሉ። ስለሆነም አሁን እየታየውን አላግባብ የሆነ የመኖሪያ ቤት ኪራይ ጭማሪ ለመገደብ የነዋሪውን ቅሬታ መላሽ ለመስጠት የአዲስ አበባ ከተማ አስተዳደር ካቢኔ በቀን 18/12/2013 ባደረገው መደበኛ ስብሰባው የቤት ኪራይ ጭማሪን ለ90 ቀናት ለማገድ በቀረበ ደንብ ላይ ተወያይቶ በሙሉ ድምጽ አጽድቋል። በዚህ መሰረት ደንቡ ከጸደቀበት 18/12/2013 ዓመተ ምህረት ጀምሮ የመኖሪያ ቤት ኪራይ ዋጋ መጨመርም ሆነ ተከራይን ከቤት ማስወጣት ለ90 ቀናት የተከለከለ ሲሆን በቀጣይም ታይቶ ለተጨማሪ ቀናት ክልከላው ሊራዘም ይችላል። ደንቡን በመተላለፍ ጭማሪ የተደረገበት ተከራይ አቤቱታውን በጽሑፍ ለወረዳው ስራ አስፈጻሚ ጽሕፈት ቤት በማቅረብ መፍትሄ እንዲያገኝ የሚቻልበት ስርዓት በደንቡ ተቀምጧል። በዚህ መሰረት በሚቀርቡ አቤቱታዎች ላይ ማጣራት ተደርጎ ጭማሪ ባደረገ አካል ላይ በደንቡ ተዘርዝሮ በተቀመጠው መሰረት ተጠያቂ የሚደረግ ይሆናል። ምንም እንኳን ይህ ደንብ የወጣው ዜጎችን ካላስፈላጊ ጫና ለመከላከልና ጥፋተኞችን ተጠያቂ ለማድረግ ቢሆንም ህብረተሰባችን በኮቪድ ወረርሽኝ ወቅት ችግሮችን በመተሳሰብና በመደጋገፍ ለማለፍ ያሳየውን ኢትዮጵያ የጨዋነትና አብሮነት እሴቶችን በማዳበር ይህን ወሳኝና አስቸጋሪ ጊዜ በጋራ ማለፍን ማዕከል በማድረግ ሁሉም የበኩሉን እንዲወጣ የከተማ አስተዳደሩ ጥሪውን ያቀርባል። ለ3 ወር ወይ ደግሞ ለ90 ቀን ማንኛውም ተከራይ እንደዚሁም አከራይ ደግሞ ለሚቀጥሉ 3 ወራቶች ዋጋ መጨመር አይችልም፣ እንደዚሁም ማስለቀቅም አይችልም፣ ማስወጣትም አይችልም። ስለዚህ እንደዚህ የሚያደርጓችሁ ሰዎች ካሉ፣ አሁን እንደ አይነት ችግር ውስጥ ያላችሁ ሰዎች ካላችሁ ቀጥታ እንግዲህ ለወረዳው ስራ አስፈጻሚ ጽሕፈት ቤት ደብዳቤ ጽፋችሁ ይዛችሁ በመሄድ አቤቱታችሁን አቅርባችሁ ቅጣቱን የሚቀበል ይሆናል ማለት ነው። አከራዩ ዋጋ ከጨመረባችሁ ወይ ደግሞ ውጡ ካላችሁ። ስለዚህ ለሚቀጥሉ 3 ወራቶች ምንም አይነት የቤት ኪራይ አይጨምርም ማለት ነው። ይሄ መልካም ዜና ነው። ለምን ብትሉኝ ብዙ ጊዜ አዲስ በጀት መስከረም ላይ ሲመጣ የዋጋ ጭማሪው በጣም ይንራል። ስለዚህ ይህንን መቆጣጠር ይችላል ህብረተሰቡ፣ በተለይ አዲስ አበባ ነዋሪ እንዲሁም ክፍለ ሀገርም። ነገር ግን የአዲስ አበባ ነዋሪ በቤት ኪራይ ፍዳውን እየበላ ነው። እንደዚህ አይነት እርምጃዎች ይበረታታሉ። ለሰዓቱ ከአዲስ አበባ የነበረን መረጃ ይህን ይመስላል። ፈቅዳችሁና ወዳችሁ ስለምታዳምጡን እናመሰግናለን። ሼር፣ ሰብስክራይብ፣ ላይክ በማድረግ የኛ ቤተሰብ ይሁኑ። ደግሜ በሌላ መረጃ እስከማገኛችሁ ድረስ ሰላም ሁኑልኝ። ጤና ይስጥልኝ። የነገ ሰው ይበለን።